የሚገርማችሁ እንደው ባምጣን እንደው ለሰነድ ለታሪክ አስቀምጠናል አቶ እገሌ አቶ ፍጹም ክቡር ሚኒስትር አቶ ፍጹም ፍጹም እንዲህ ያደርጋል ብየት ይችላል አንዴ ተጨማለቀ እንዲያል የሚባል የኦሮሚያ መዋቅር እንዲህ ያስቸገረ ስለሆነ ክቡርነቶ ባስቸኳይ መመሪያ ሰጥተው እንዲያስተካክሉልኝ ግልባጭ ለኦሮሚያ ፕሬዝዳንት በግልባጭ ነው የማቀው ማን ነው ሚኒስትሩ ስራ አለው እኮ ድርሻ አለን እኮ ላችን ምንወስንበትና ልንወስንባቸው ማንችልባቸው ስልጣኖች አሉ የተገደበ ስልጣን ያለን ማናችንም እንደፈለግን ልንጋልብበት እምንችልበት ሜዳ የለም ሐላፊነቱን ከወሰድኩ የሚመለከተኝ ጉዳይ ላይ እኔና እኔ ነኝ የምወስነው በግልባጭ በግልባጭ አልወስንም ወደ መዝገብ ቤትም አልመራም አድጄ ነው ትራሽ ውስጥ የምጥለው ለምን መስገድ ይላል እናታቦባ ይሄ ችግር አለ ጉድ ፋዘርስ እን ሲስተም ሲበላሽ ኮራፕትድ ሲሆን እንዲህ ነው የሚያረከው ኔትወርክ ፍለጋ ይሄዳል ሬሽን መስፈሪ ይጃ ይፈልጋል ተቆራጭ ተቆራጭ ድሮ ለአባቶቻችን ላሳደጉን ጥሮን ትላሉ ተቆራጭ ይቆርጣል ልጅ ደሞ ሲያገኝ አሁን ብዙ ተቆራጭ የሚፈልጋል ይሄንን ማቆም አለብን ማስተካከል አለብን ሄዶ ሄዶ እናንተንም ያከስራችኋል ያው ሳንቲም ካልቆጠራችሁ ትርፋችሁንና ኪሳራችሁ ካላያችሁ ያከስራችኋል ሬሽን አትስበሩ ለማንም ተቆራጭ አትቁረጡ በህግ ሲስተሙን እናመቻች እናስተካክል አንዳንዱ ኢንቨስተር እኮ ትርፍም ሳይገኝ በኪሳራ እየተቸገረ ያለ እየሰራ ያለ ማለት ኢንቨስተር እኛም ያላየ ነው በየቤቱ አንኳኩተን እንዴት እየሰራ ነው ምን መታገዝ አለብን ምን ደረጃ ላይ ነው ያለው ብለን ያላየ ነው በኪሳራም እያመረተ እየሰራ ስንቱን ሰራተኛው ላለመበተን ሰራተኛው ከተበተነ ችግር ይደርስበታል ብሎ እየተጨነቀ በኪሳራም እየሰራ ያለ ኢንቨስተር በትልላችን አለ ኦቨር 9 ቢሊዮን ሚሊዮን የሚሰበስብ ኢንቨስተር ከተባለ አንድ ይሄ መለየት አለበት ሚለፋው አገር ለመለወጥ ሚለፋው መታገዝ ያለበትን ለይቶ ማገዝ መገሰጽ ያለበትን ከዛ ማልፎ ደግሞ መቀጣት ያለበትን ደግሞ ለይቶ መጥቀር አስፈልጊ በዚህ ረገድ አጠቃላይ ኢንቨስትመንቱ ላይ አሁን የጀመረ ለማስተካከል የጀመርናቸው ነገሮች አሉ ከዚህ በተሻለ ኢንቨስተሮቻችን ጀኒውን ኢንቨስተሮቻችንን እናበረታታለን አሁን እናበረታታለን እናንተ በራችንን አንኳኩታችሁ ጠዋት ማታ ምትለምኑን ምትጠይቁ ሳይሆን እኛም ጭምር የመጣን ማበረታታት አለን ያ ካልሆነ አገር ሊቀየር አይችልም ይሄ ያቶ ከበደ ያቶ ገሌ የሚባል ጉዳይ አገርን ለበለወጥ ከሆነ ከዚህ ነው መጀመር ያለብን ነገር ግን ደግሞ ስርዓት መያዝ ያለብን ህግ ነው ቆ መስራት ያለበት ደግሞ መለየት ደግሞ በጣም አስፈላጊ ነው።